የህዳሴ ግድብ ሙሌትና የግብጾች ለቅሶ። ጥንታውያኑ ግብጻውያን ኢትዮጵያ አባይን ሰጣችን፣ አባይ ደግሞ ግብጽ ሰጠ ይላሉ። እንደው አይሲስ የመሳሰሉ አማልክትና ድንጋይን ያናገሩ አባቶቻችን ምንጫቸው ኢትዮጵያ ናት ብለው ሲናገሩ በኩራት ነበር። ነገስታቱ አልፎ አልፎ ወንዙን ማስፈራሪያ አድርገው ከማቅረባቸው ውጪ የሀገራቱ ግንኙነት የተሻለ የሚባል ነበር። የሀገራቱ ግንኙነት መምረር የጀመረው ታዲያ ከመሐመድ አሊ በኋላ ነው። በ1803 ፈረንሳይ ከግብጽ ለማላቀቅ በቱርክ ጦር ስር ሆኖ የመጣው መሐመድ አሊ በአባይ ጉዳይ የግብጽን የውጭ ጉዳይ ፖሊሲዋን አዋልዷል። የእርሱ ተከታይ የነበረው ካዲፍ ኢስማኤልም የመሐመድ አሊን ውጥኖች አካል ለማልበስ ተሯሩጧል። የዚህ ፍትህና ርዕት ያዛነፈውን ፖሊሲም የአሜሪካ ቅጥረኛ ወታደሮችን በመቅጠር ጭምር እውን ለማድረግ ተግቷል። ካዲፍ ኢስማኤል አባይን ከምንጩ ልቆጣጠረው የሚለው ቅዠቱንና የሲውዝ ቦይ ግንባታ ዕዳ ለመክፈል ወረራና ዘረፋ ብቸኛው አማራጭ አድርጎ ወሰደው። የሰውየው ህልም በኢትዮጵያውያን የቁርጥ ልጆች ቢመክንም የመሐመድ አሊና የካዲፍ እስማኤልን ወንበር የተጋሩ ግብፃውያን ሁሉ ቅዠቱን ሲወሩ ወርሰውም ኖረዋል። በዚህም በኢትዮጵያ በሚፈጠሩ የፖለቲካ ስንጥቃቶች ላይ ሽብልቅ ማኖር የግብፃውያን የዕለት ተግባር ሆኗል። ከጀብሃ እስከ ሻቢያ ድረስ የዘለቀ የኤርትራን ተገንጣዮች ማስታጠቅ የካይሮ ቤተ መንግስት አለቆች ቀዳሚ ተግባር ሆኗል። ኤርትራ ከኢትዮጵያ ጋር በ1952 መዋሃዷን ተከትሎ በ1953 ለተገንጣዮች ርዕዮተ አራማጆች ከካይሮ የሚተላለፍ ሬዲዮ ፕሮግራምን እንካቸዋለች። አረብ ሀገራትን በጸረ ኢትዮጵያዊነት በማሰለፍ ረገድ የተሳካ የፕሮፓጋንዳ ስራም ሰርታለች። ዚያድ ባሬ ጦር በሰበቀ ጊዜ ኢራቅና ሶሪያን ጭምር በማስተባበር አይዞ ስትል የከረመችው ግብጽ ናት። በኢትዮ ኤርትራም ጦርነት ቢሆን እንኳ ከጦር መሳሪያ እስከ ፕሮፓጋንዳ ድረስ የዘለቀ ድጋፍ በግብፃውያን ሲቸር ሰንብቷል። የተዳከመች ኢትዮጵያን ስትወጥ ለኖረች ግብጽ፣ በኢትዮጵያ ሲነሱ በነበሩ አመጾች ጀርባ ሲቀጣጠል ለኖረው እሳት ነዳጁን ስታቃብልም ኖራለች። የሶማሊያ የጦር አበጋዞች ሶደሬ ላይ ተስማምተው ሲለያዩ ካይሮ ላይ ጠርታ ለያይታ የምትልካቸውም እሷ ናት። የረጋሽ ሶማሌ እንዳትፈጠር አሊተሃድ እስከ አልሸባብ ድረስ ያሉ አሸባሪዎችን ስታስታጥቅም ኖራለች። ከዚህ ባለፈ ካይሮ በኢትዮጵያ ጎረቤቶች ሁሉ ጋር የወታደራዊ ስምምነት ለማኖር ተግታለች፣ አሳክታለች። በተለይ የህዳሴ ግድብ እውን እየሆነ መምጣትን ተከትሎ ከሱዳን ጋር የጋራ የጦር ልምምድን አከናውነዋል። በደቡብ ሱዳን ፓጋግ አካባቢ ላይ ከሀገሪቱ መከላከያ ጋር ስልጠና ተካሂዶ ነበር። ኋላ ላይ በጁባ ባለስልጣናት ጉዳዩ ቢካድም ናይሮቢም ቢሆን የዚህ የግብጽ እቅድ ሰለባ ሆናለች። የሁለቱ ሀገራት መከላከያ ሚኒስትሮችም የትብብር ፊርማ ኑረው ነበር። ጅቡቲን እና ሶማሌላንድን በመያዝ የኢትዮጵያን መውጫ መግቢያ ለማፈን እና ከበባ ለመፈጸም ያደረገችው ሙከራ ባይሳካም ውጥኗ እውን እንዲሆን ግን ረጅም ርቀት መጓዙ አልቀረም። ከዚህ ባለፈ በኢትዮጵያ ውስጥ ከቤንሻንጉል እስከ ወለጋ፣ ከሻሸመኔ እስከ ጎንደር በዘለቁ የዜጎች ፍጅት ጀርባ የካይሮ እጆች የካራን እጀታ መጨበጣቸው ታይቷል። ኢትዮጵያ ከሶማሌላንድ ጋር የወደብ ውል ስምምነት ተከትሎ አልሲሲ ግብጽ ጉዳዩን ከአረብ ሊግ እስከ ተባበሩት መንግስታት የጸጥታው ምክር ቤት ድረስ ጉዳዩን ወስዳ ኢትዮጵያን ቅርቃር ውስጥ ለመክተት ታትራለች። ከዚህ ባሻገር ግብጽ የኢትዮጵያን ቅጥሮች በሙሉ ያካተተ ወታደራዊ ዘመቻዎችን ስታደርግም ሰንብታለች። ይህ የግብጽ እርምጃ አበይት ግቡ የአባይን መነሻን የመቆጣጠር ነው። የቀድሞ የግብጽ ፕሬዝዳንት መሐመድ ሙርሲ ግድቡን በቦምብ ዶግ አመድ የማድረግ ውጥን ቢኖራቸውም ይህ አሁን ባለው እውነታ የሚቻል አይደለም። ግድቡ በጥቅሉ 74 ቢሊዮን ሜትር ኪዩብ ውሃ እስከሚይዝ በየክረምት ወራቱ እንደሚሞላ የቀደሙ የእቅድ ሰነዶች ያሳያሉ። እናም እኚህ ደረቅ አቆች ለግብፃውያኑ የራስ ህመም ናቸው። ግድቡ የያዘው 21 ቢሊዮን ሜትር ኪዩብ ግብጽ ምንም አይነት ወስዳለው ብትል ተፈጥሯዊ ባዮሎጂካል መሳሪያ ሆኖ ህልውናዋን ከምድረገጽ ሊፍቀው ይችላል። የሶስተኛ ዙር ሙሌት ለኢትዮጵያ ግድቡ ራሱን በራስ መቆጣጠር የሚችልበት ደረጃ መድረሱን ማብሰሪያ ሲሆን፣ ለግብጽ ደህንነቱን በአንክሮና በስጋት የሚጠብቁት አፉን ወደ ካይሮ የከፈተ ግዙፍ ጦር መሳሪያ ነው ሆኗል። አመሰግናለሁ።